ዳዊት ጽጌ ሊያቀርበው የነበረው ኮንሰርት ላይ እጅግ ብዙ ግዘት፣ ዛቻና ማስፈራሪያን ሲያስተናግድ ውሏል። ጉዳዩ ምን እንደሆነ ታደምጡታላችሁ። ይህች የአንጋፋውና የተወዳጁ ደራሲ የስብሐት ገብረ እግዚአብሔር የቀድሞ ፍቅረኛ ምን አድርጎ ነው የምትለን? የአረብ ሀገር ሴቶች ስራ ገላቸውን መሸጥ ነው ስትል በድፍን ሀገራቸውና ቤተሰባቸውን ለመቀየር ይወጡ የአረብ ሀገር ሴቶችን በሚዲያ ቀርባ በሙሉ አፏ ተናግራለች። የቄስ ሚስት እንዲሉ የደራሲ ሚስት መሆኗ ብዙ እንዳወቀች ሳያሰማት አልቀረም። እኔ የገረመኝ የእሷ ሀሳብ አይደለም፣ እሷ ሀሳብ አላት ብሎ ለአንደበቷ ማይክ ያቀበለውን ፊት ለፊቷ ካሜራ የደቀነው ተቋም ነው። ሁሉንም ታደምጡታላችሁ። እናንተ ብቻ ላይክና ሰብስክራይብ የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ዝለቁማ። አርቲስት ዳዊት ጽጌ ለህዳር 7 2017 ዓ.ም በአዲስ አበባ ኮንሰርት ማዘጋጀቱ ታውቋል። ስለሆነም ታላቁ የአማራ ህዝብ በድሮንና በጀት እየተጨፈጨፈና መላው የአማራ ዲያስፖራ በዓለም አደባባይ በሰልፍ እያወገዘ ባለበት ሰዓት ለህዝብ ድምፅ መሆን በሚገባው በአንድ የአማራ አርቲስት ጊዜውን ያላገናዘበ የጭፈራ መርሃ ግብር ማዘጋጀት ፈጽሞ ሕሊና ቢስነትና ወንጀል ስለሆነ አሁንም ኮንሰርቱን እንዲሰርዝ በሚጨፈጨፈው አማራ ስም ጥሪ ተላልፏል የሚል ጽሁፍ ዛሬ ሶሻል ሚዲያውን ሲያጨናንቀ ውሏል። ህዳር 7 አልደርስልን አለ፣ በጉጉት ልንሞት ነው እያሉ ባሉበት ዳዊት ጽጌና ሙሉ ባንዱ ዝግጅታቸውን አጠናቀው ህዳር 7 ታዳሚውን በሙዚቃ ለማስደሰት በተዘጋጁበት እለት እንግዲህ ከትላንት ጀምሮ ዛሬ ሙሉ ቀን ሶሻል ሚዲያውን የዳዊት ጽጌ ፎቶ በውግዘት በአማራ ስም ሲመላለስና ሲንሸራሸር ውሏል። እንግዲህ በዚህ ሳምንት ከኢትዮጵያ ውጭ ያሉ ኢትዮጵያውያን በዚህ ጉዳይ የተቃውሞ ሰልፍ ማድረጋቸው ይታወሳል። እስኪ በጥቂቱ ላስታውሳችሁ። ሌሎች ደግሞ የዳዊት ጽጌን ስራ በተመለከተ እሱ ስራው ዘፋኝ ነው፣ መዝፈን ስራውና እንጀራው ነው፣ ታዳሚዎቹ ማስደሰት፣ ኮንሰርት ማዘጋጀት፣ ሙዚቃ መልቀቅ፣ ግጥም መጻፍ፣ ዜማ መስራት የዳዊት ጽጌ ስራው እንደሆነ ሁሉ ሌላው ሰው ስራውን እንዳልፈታው ሁሉ እሱ ላይ የተለየው ምንድን ነው እያሉ ይገኛሉ። የእናንተን ሀሳብና አስተያየት እንግዲህ ኮሜንት መስጫ ላይ ልታደርሱን ትችላላችሁ። ታሞ የተነሳ ፈጣሪን ረሳ ይላሉ ኢትዮጵያውያን። ይች እህታችን ኤደን ብዙዎቻችሁ ታስታውሷት ይሆናል። አወዛጋቢውና ተወዳጁ የጋሽ ስብሐት ገብረ እግዚአብሔር የቀድሞ የስድስት ዓመት ፍቅረኛው ነች። ከወራት በፊት በዱባይ ተሰቃየው ድረሱልኝ ስትል ብዙ ኢትዮጵያውያን ደርሰውላታል። አንድ የማላውቀው ሰው ቤት ንብረቴን አሽጦ በባዶ እጅ አስቀረኝ፣ ባካችሁ እርዱኝ እያለች በቪዲዮ በጋሽ ስብሐት ስም እንግዲህ ወደ ህዝቡ መታ ነበር። ከዚህ ሁሉ በፊትም እንግዲህ ለመጀመሪያ ጊዜ ከህዝብ ጋር የተዋወቀችው በሰይፉ ሾው ላይ በእንግዳነት ቀርባ ነበር። ይህም ጋሽ ስብሐት የጻፋቸውን ደብዳቤዎች ሰብስባ ወደ መጽሐፍ ለመቀየር በሚል። አሁን ግን ይቺ ሴት የዱባይ ሴቶች በሙሉ ስራቸው የወሲብ ንግድ ወይም ሽርሙጥና ነው አለች። ይህን የሰማ አንድ ኢትዮጵያዊ ደግሞ ዱባይ የምትሰራውን ባለቤቱን ደውሎ ጠፍተሽ ስለምትሰሪ ስራሽ እንደዚህ ነው ብሎ እንደተጣላት ጉርሻዎች ፌስቡክ ገጻቸው ላይ አስቀምጠዋል። በእሷ የተነሳ ትዳሬ አደጋ ላይ ወደቀብኝ ያለች ነው ስደተኛ እህታችን። ብዙዎቹን ያበሳጨችው ይቺ ሴት ታዲያ ዱባይ ላይ ክፍት የስራ ቦታ ሴቶች ገላቸውን መሸጥ ነው እያለች በዚህ እግረኛው በሚባል ሚዲያና መተዳደሪያቸውን በውጭ ያሉ የኢትዮጵያውያን እህቶቻችን ቪው ያደረጉ ዩቲዩበሮች ሙሉ የአረብ ሀገር ሴቶችን እያሰደቡ ይገኛሉ። እቺ ሴት በሙሉ አፏ ሙሉ ኢምሬትስ የሚገኙ ኢትዮጵያውያን ሴቶች የሚተዳደሩት ገላቸውን በመሸጥ ነው ብላ ስታወራ እግረኛው ሚዲያ ይህን ነገር ለህዝብ ከማቅረቡ በፊት ማሰብ ነበረበት፣ ባይንን መጠየቅ ነበረበት።
እውነቱን ለመናገር ለጥያቄ የሚያበቃ ጉዳይም አልነበረም። በዱባይ የሚኖሩ ስንት ትዳራቸውን የሚያከብሩ በማዳም ቤት ላባቸውን ጠብ አድርገው ፈጣሪያቸውን ፈርተው ወንድ እንኳን ቀና ብለው የማያዩ ጭራቸውን የሚጠብቁ ለእምነታቸው ለቤተሰቦቻቸው የሚኖሩ ስንት ደጋግ ኢትዮጵያውያን ሴቶች ባሉበት ሀገር እንደዚህ ብሎ መናገር ከህግ አንጻር የሚያስጠይቅ ሲሆን፣ እንግዲህ ነገሩን ወደ ህግ የማዞር ሂደትም ዝግጅት እየተደረገበት ይገኛል። ምናልባት እሷ በዚህ ህይወት ካለፈች እኔ የምተዳደረው በዚህ ስራ ነበር ብላ መናገር እንጂ ብዙዎቹን መጨፍለቅ አግባብ አይደለም ባይ ነን። እግረኛው ሚዲያ የሚባል ሚዲያ ሙሉ ለሙሉ የአረብ ሀገር ሴቶችን የናቀበት መንገድ ግን ዋጋ የሚያስከፍለው ይሆናል። 100% ይህን ስራ የሚሰሩ ሴቶች የሉም እያልን አይደለም። ነገር ግን በትንሽ ሰው ምክንያት በሺዎች የሚቆጠሩ ንጹሃን ሴቶችን መሳደብና መስደብ አግባብ አይደለም። ከጅምሩ አሁን አሁን በኢትዮጵያ ሚዲያ ላይ ብቅ እያሉ ያሉ ሰዎች በዙሪያቸው ባሉ ስመጥር ወይም ታዋቂ ሰዎች ራሳቸውን ታዋቂ ለማድረግ የሚፍጨረጨሩ ናቸው። ይህች ሴት ፖድካስት ላይ ቀርባ ሀሳቧን ለመጠየቅ የሚያበቃ ማንነት የላትም። ማንነቷ በብዙዎች ተወዳጅና አወዛጋቢ የነበረው ስብሃት እድሜውን በሙሉ በማይነጥፍ ብዕሩ ተደራሲያንን ሲያረካ፣ ሲያጫውት፣ ሀሳብ ሲመዛ፣ ሀሳብ ሲያነሳ፣ ሀገርና ፍቅር ማህበረሰብን አእምሮ ላይ ሲሰራ የኖረ ሰው ነው። ይህች ሴት የዚህ ሰው የስድስት ዓመት ፍቅረኛ ብቻ ነበረች እንጂ ሌላ የተሰራ ሌላውን ሰው ለመናገር ሌላውን ሰው ለመምከርና ለማስተማር የሚያስችል ብቁ ማንነት የላትም። አሳተመች የተባለው መጽሐፍም ጋሽ ስብሃት ጽፏቸው የነበሩ የፍቅር ደብዳቤዎችን መሰብሰብ ነው። ምን ነው ታዲያ ካሜራና ማይክ ጠምዶ መቅረጽ ካልቀረ ራሳቸውን ገዝተው ለህዝብ ያገለገሉ ቢናገሩ ቢመክሩ የሚያምርባቸው ኑሯቸው የሚያስተምር ከአንደበታቸው የሚወጣ ቃል በሙሉ ቫሊዩ የሚሰጣቸው እንግዶችን ማቅረብ ተሳነን። ጎመን በጤና ይላል ያገር ሰው። ሌላ ለህዝብና ለአእምሮ የሚጠቅም ህይወቱ የሚያስተምር እንግዳ ባታቀርቡ ግን በብዙ ጭንቅና ፈተና በቤተሰብ ናፍቆትና በስራ ትጋት ላባቸውን ጠብ አድርገው የሚኖሩ ኢትዮጵያውያን ስደተኞችን በዚህ መልኩ ባናሰድባቸው ግን መልካም ነው እንላለን። ዛሬ የታዘብኩት እሷን ብቻ አይደለም። ከሰሞኑ ከባልታዛር ጉዳይ በኋላ ሶሻል ሚዲያውን በውዝግብ የሞሉት የአርቲስት ገነት ንጋቱና የባለቤቷ የረዳት ፕሮፌሰሩ ባሏ ጉዳይ ሆኖ ሳለ አንድ የዩቲዩብ ቻናል ኖቲፊኬሽን ገባልኝ። ስመለከተው የገነት ንጋት እህት ናት። ይህን ግርግር ተጠቅማ ገንዘብ መስራትና ትኩረት መሳብ የፈለገች ይመስላል። ልክ እንደ ደራሲው ባለቤት የልጣፍ ፎቶም አስቆኛል። የገነት እህት ምላሽ ሰጠች ይላል። የተጠየቀ ጥያቄ የለም። ሰዎች እዩና አሉ ተናግረው አናጋሪዎች ሆኑብን። ህዝቡ የፈለገውን ተናገረ። መረጃ የሚወጣው መረጃውን አወጣ፣ የሚደግፈው ደገፈ፣ የሚጥለው ጣለ። ታዲያ በሰው ልብ ውስጥ ለመግባትና ተደማጭ ለመሆን የራስን ስራ በርትቶ መስራት፣ ህይወትን ማቃናት እንጂ በየሚዲያው በአርቲስቶችና በታዋቂ ሰዎች ዝምድና ስም ራስን ታዋቂ ለማድረግና ለመበልጸግ የሚደረገው ሙከራ እጅግ አሳፋሪ እንደሆነ ታዝበናል። ክብር ለሚገባው ክብር እንስጥ ማለት እንወዳለን። ለራሳችን ክብር ስንሰጥ ደግሞ የምናያቸውንና የምናስተናግዳቸውን ሀሳቦች መምረጥ እንጀምራለን። ለዛም እድሉ ስለተሰጣቸው ብቻ ከሚያወሩ የአርቲስትና የታዋቂ ዘመድ ቤተሰቦች ስለሆኑ ብቻ እንዲናገሩ ከተፈቀደላቸው ሰዎች ጆሮአችንን እንጠብቅ ማለት እንፈልጋለን። ለዛሬ ያዝነው ቪዲዮ ከኢትዮ ቱር ዜና ይመስል ነበር። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበለልኝ። ቸር ቆዩልኝ።